እንዴት ናችሁ? ሁሉ ሰላም። በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ የቀረብኩት ለ9ኛ ክፍል የሚሆን የኬሚስትሪ የትምህርት ቪዲዮ ነው ማለት ነው። በዛሬ ለሰናችን ግሬድ 9 ኬሚስትሪ ሪቪው ኤክሰርሳይዝ ቻፕተር 3 አባውት ኬሚካል ቦንዲንግ ያሉትን ጥያቄዎችን በሰፊው የምናይ ይሆናል ማለት ነው። ለዩቲዩብ ቻናሉ አዲስ ሆናችሁ ሰብስክራይብ እንዲሁም ሼር በማድረግ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። ወደ ጥያቄዎቻችን ንግባ። ኩዌሽን ነምበር 1 ዩኒት 3 ላይ እንግዲህ ከተጠየቁት መካከል የመጀመሪያው ጥያቄ ወይም ፓርት 1 ላይ ማለት ነው መልቲፕል ቾይስ ኩዌሽኖች ናቸው ያሉት። ኩዌሽን ነምበር 1 which of the following contains localized valence electron that means fixed የሆነ ቫላንስ ኤሌክትሮን ያለው የትኛው ነው የሚለን። የመጀመሪያው ኤ ላይ የተሰጠን ኮፐር ሜታል፣ ቢ ቤንዚን፣ ኤ ላይ የተሰጠው እቺ ኮፐር ሜታል ናት። ሌላኛው ቤንዚን፣ እዚህ ላይ ደግሞ ኢቴን አለ። ዲ ነን ኦፍ ዘ አባቭ ነው የሚለን። እዚህ ላይ የምናየው በመጀመሪያ ኮፐር ሜታል ብለን የምንጠራው ቲዝ ሜታል ሃቭ ዋት ዲሎካላይዝድ ኤሌክትሮን ቢኮዝ ሜታልስ ሃቭ ሜታሊክ ቦንድ. Metallic bond always formed by delocalization of electron. Due to that, all metals have delocalized electron or not fixed electron. Fixed የሆነ ኤሌክትሮድ አይደለም ወይም localized የሆነ ኤሌክትሮን አይደለም ማለት ነው። እና free movable ኤሌክትሮን ስላለው delocalized ኤሌክትሮን ብለን እንጠራዋለን ማለት ነው። ከነዚህ የተጠየቅነው localized የሆነ ነው። fixed የሆነ ስታቲክስ የሆነ ኤሌክትሮን ነው የተጠየቅነው ማለት ነው። ቢ ላይ ቤንዚን ነው። በእናንተ ግሬድ ሌቭል ቤንዚንን ብዙም በስትራክቸር ደረጃ ባትማሩም ቤንዚን ሀቭ ሪዞናንስ ስትራክቸር ሪዞናንስ የሆነ ስትራክቸር አለችው። እዚህ ላይ ፓርሻሊ ዳብል ቦንድ ኤንድ ሲንግል ቦንድ ነው ያለው ማለት ነው። ስለዚህ ይችኛይቱ እንደ ዳብል ቦንድ ብለን የምንወስዳት ኤሌክትሮን ዲሎካላይዝድ መሆን ትችላለች፣ ቦታውን መቀየር ትችላለች ማለት ነው። ወይም ሪዞናንት ፎርም ማድረግ ትችላለች። በዚህ መሰረት ቤንዚን ዲሎካላይዜሽን ኦፍ ኤሌክትሮን ስላለው ኖት ሎካላይዝድ አይደለም ማለት ነው። ይሄኛው ኢቴን ነው። ኢቴን ማለት ስትራክቸሩን ስታስቀምጡት ሃይድሮጂን፣ እዚህ ላይም ሌላ ሃይድሮጂን ኤንድ ኦልሶ ሃይድሮጂን፣ በተመሳሳይ እዚህ ላይ ሃይድሮጂን ኤንድ ኦልሶ ሃይድሮጂን ይኖርና ማለት ነው። እነዚህን ሲንግል ቦንዶች ስትመለከቱ 1 2 3 4 5 6 7 ሲንግል ቦንዶች አሉ። 7 ሲንግል ቦንዶች ኖሮ እነዚህ ሙሉ ኤሌክትሮን ወይም ሸርድ የተደረጉት ኤሌክትሮኖች ቶታሊ ፊክስር ናቸው። ሪዞናንስ ፎርም ማድረግ አይችሉም፣ ወይም ልክ እንደ ቤንዚን ዲሎካላይዝድ ማድረግ አይችሉም ማለት ነው። በዚህ መሰረት ኢቴን ሎካላይዝድ የሆነ ኤሌክትሮን አለው ማለት ነው። ሶ ዘ አንሰር ኢዝ ሲ ኢቴን ሃቭ ሎካላይዝድ ኤሌክትሮን ኦር ኢቴን ካንኖት ፎርም ሪዞናንስ ስትራክቸር። ሪዞናንስ ስትራክቸር ኦልዌይስ የሚሰራው ኮረስፖንዲንግ ቱ ዳብል ቦንድ ነው። ዳብል ቦንድ ሲኖር ሪዞናንስ ስትራክቸር ይሰራ ማለት ነው። በዚህ መሰረት መልሳችን ሲ ይሆናል ማለት ነው። ኩዌሽን ነምበር 2 which of the following is compound? compound is composed from 2 or more atom ሁለትና ከዛ በላይ ከሆነ አተሞች የተሰራ ነው። ስለዚህ ኤ ላይ CL2 is elemental form of simple molecule ነው ማለት ነው። በኤሌመንት መልክ የተቀመጠ ሲምፕል ሞለኪል ነው ማለት ነው። ክሎሪን ማለት ሶዲየም is element ቢ ላይ የተቀመጠው ሶዲየም ነው። this ቢ ይሄኛው ኤሌመንት ፎርም ነው። ክሎሪን ክሎሪን ላይ ያስቀምጣት ኤሌመንታል ሞለኪል ናት። hydrochloric acid is a compound composed from one hydrogen and chlorine. So ሌላኛው liquid oxygen ነው። oxygen it is a pure substance or diatomic molecule ነው። So the answer is C. It is composed from 2 or more atom are compound. So hydrochloric acid is a types of compound. Question number 3. In the formation of ionic compound or ionic bond, valence electron are transferred. ሁልጊዜም in the formation of ionic bond valence electron are transfer ነው የሚሆኑት። የሜታሉ ቫላንስ ኤሌክትሮኖች ትራንስፈር ቱ ነን ሜታል ነው የሚሆነው ማለት ነው። ሼርድ ሲ ትራንስፈርድ ነው መልሱ። ትራንስፈርድ ይሆናሉ ማለት ነው ከሜታል ወደ ነን ሜታል ቢኮዝ ሜታል ሃቭ ኤ ቴንደንሲ ቱ ሉዝ ዜር ኤሌክትሮን
or metals have a tendency to donate this ኤሌክትሮን የራሱ ኤሌክትሮን ዶኔት ማድረግ የሚችል ነው ማለት ነው። ቶታሊ ሼር ምናምን ነገር የሚባል ነገር የለም እዚህ ላይ ማለት ነው። ስለዚህ ፎር አዮኒክ ቦንድ ፎርሜሽን ቫለንስ ኤሌክትሮን ትራንስፈርድ ፍሮም ሜታል ቱ ነን ሜታል ማለት ነው። Question number 4. What force is responsible for the formation of ice during the freezing of water? A. Ionic force እንላለን። ሲ ላይ ዳይፖል ኢንተራክሽን፣ ቢ ላይ ኮቫለንት ለማለት ነው። እዚህ ላይ የጽሁፍ ችግር ቢኖረውም ዲ ዴቲ ቦንድ። እዚህ ላይ ማሰብ ያለብን አይስ ፎርም የሚደረገው ቢትዊን ቱ ወተር ሞለኪል ነው። ስለዚህ ወተር ሃቭ ሃይድሮጅን ቦንድ አለው ማለት ነው። ወተር ሌላኛው ወተር ሞለኪል ይኖራል እዚህ ላይ ማለት ነው። ስለዚህ ይሄኛው ሃይድሮጅን ከዚህኛው ኦክሲጅን ጋር አትራክት ኢቻዘር ያደርጋል ማለት ነው። በዚህ መሰረት ሁልጊዜም ፖላር ሰብስታንስ መካከል ያለ ፎርስ ወይም ኢንተርሞለኪላር ፎርስ ዳይፖል ፎርስ ተብሎ ይጠራ ማለት ነው። ሶ ዘ አንሰር ኢዝ ዳይፖል ፎርስ ቢኮዝ ሃይድሮጅን ቦንድ ኢት ኢዝ ስፔሻል ታይፕስ ኦፍ ዳይፖል ፎርስ። ይሄ ወተር ሃይድሮጅን ቦንድ ነው ያለው። ምክንያቱም ሃይድሮጅን ቦንድ ለመባል ሞለኪል ቢልድ ፍሮም ሃይድሮጅን፣ ፍሎሪን፣ ኦክሲጅን ኤንድ ናይትሮጅን። ሶ ሃይድሮጅን ባይንድ ዊዝ ኦክሲጅን ፎርም ኤ ሞለኪል the molecular force that between hydrogen bonded molecules are ሃይድሮጅን ቦንድ ፎርስ ኦር ስፔሻል ዳይፖል ፎርስ ብለን እንጠራዋለን ማለት ነው። ስለዚህ መልሳችን ዳይፖል ኢንተራክሽን ነው ማለት ነው። ኦኬ question number 5. which of the following has the highest electrical conductivity in solid state? it is metal. በሶሊድ ስቴት ሃይ ኤሌክትሮን ኮንዳክቲቪቲ የሚኖራቸው ሜታሎች ናቸው ማለት ነው። ኤ ዋተር፣ ቢ ሶዲየም፣ ሲ ኮመን ሳልት፣ ዲ ረበር። እዚህ ላይ የምትወስዱት ዋተር ኢት ኢዝ ኮቫለንትሊ ቦንድ ኮምፓውንድ ነው። ስለዚህ ዊክ ኤሌክትሮላይት ነው ወይንም ዊክ ኮንዳክተር ኦፍ ሂት ኤንድ ኤሌክትሪሲቲ ነው ማለት ነው ዋተር። ቢ ላይ ደግሞ ሶዲየም ኢት ኢዝ ሜታል ካን ኮንዳክት ኤሌክትሪሲቲ due to free movements of electron because sodium is metal. C common salt as solid state cannot conduct electricity. D rubber it is types of non-metal cannot conduct electricity. So the answer is B. Part 2. Write the missing word in your exercise book. Question number 6. Ionic bond is formed between the atom of ሜታል ኤንድ ነን ሜታል፣ በሜታል እና በነን ሜታል መካከል የተፈጠረ ነው። ኩዌስችን ነምበር 7 ኮቫለንት ቦንድ ኢዝ ፎርምድ ቢትዊን አተም ኦፍ ኦንሊ ነን ሜታል፣ በነን ሜታሎች ብቻ የተፈጠረ ኮቫለንት ቦንድ ይባላል። ኮቫለንት ቦንድ ኢት ኢዝ ታይፕስ ኦፍ ቦንድ ፎርምድ ቢትዊን ነን ሜታል ባይ ሼሪንግ ኦፍ ኤሌክትሮን ሼር በማድረግ የተፈጠረ ቦንድ ነው ማለት ነው። Question number 8. Metallic bond is formed between the atom of identical metal atom identical በሆኑ ሜታል አተም ነው ማለት ነው። by the localization of electron ማለት ነው። Okay. Question number 9. The force that hold atom together in a molecule of a compound are called intermolecular force ይባላል። a force between ሞለኪሎችን ሆልድ አድርጎ የያዘ ፎርስ ምን ተብሎ ይጠራል ማለት ነው? ኢንትራሞለኪላር ፎርስ ነው። አተም ቱጌዘር ኢን ሞለኪል ኦፍ ኮምፓውንድ ከሆነ አተም ቱጌዘር ከሆነ ኢንተርሞለኪላር አይባልም። ኢንትራሞለኪላር ኦር ኬሚካል ቦንድ ነው። ዛት ቦንድ ኢዝ ኮቫለንት ቦንድ ነው። በሞለኪሎች መካከል ያለ አተሞችን በጣም ሆልድ አድርጎ የያዘ ፎርስ ኮቫለንት ቦንድ ተብሎ ይጠራ ማለት ነው። ቢትዊን ሞለኪል ግን ከተባለ ኢንተርሞለኪላር ፎርስ ነው። ይሄ ግን ቢትዊን አተም ስለሆነ ኢንትራሞለኪላር ኦር ባይ ኔቸር ኢት ኢዝ ታይፕስ ኦፍ ኬሚካል ቦንድ ነው። ስለዚህ ኮቫለንት ቦንድ ብለን እንጠራዋለን ማለት ነው። ኩዌስችን ፓርት 3 ሾርት አንሰር ታይፕ ኩዌስችን ነው ያለን። ጊቭ ኤ ሲምፕል ኤክስፕላኔሽን ኦፍ the following using an example. Covalent bond it is a bond formed between non-metal by sharing of electron like carbon dioxide
ካርበን ዳይኦክሳይድ እንደነዚህ አይነት ኮምፓውንዶች that is carbon non metal and oxygen non metal. So carbon attached with two oxygen with two side double bond ማለት ነው። በዚህ አይነት መልክ ፎርም ያደርጋል። ስለዚህ ይሄ ሼሪንግ ኦፍ ኤሌክትሮን ነው ማለት ነው። ስለዚህ ኮቫለንት ቦንድ በምንጠራው it is a bond formed by sharing of electron. Hydrogen bonding it is not a types of chemical bond but it is types of intermolecular force between hydrogen and high electronegative element fluorine, oxygen and nitrogen, or a force between like a molecule hydrofluoric acid, water and ammonia. It is the strongest force ነው hydrogen bonding ለምንጠራው። Anionic bond it is a bond formed between or it is a binding force between metal cation and non-metal anion ነው። ስለዚህ በካታዮን እና በአናዮን መካከል ያለ ስትሮንግ ፎርስ አዮኒክ ቦንድ ብለን እንጠራዋለን ማለት ነው። ሌላኛው ሜታሊክ ቦንድ ነው። ሜታሊክ ቦንድ it is a bond formed between identical metal by delocalization of electron. So it is C of electron በመባል ይታወቃል ማለት ነው። ሌላኛው ዴቲክ ቦንድ ዴቲክ ቦንድ it is a coordinate covalent bond, a bond formed by donating two electron with one atom ነው። በአንድ አተም ብቻ ነው ሁለቱን ኤሌክትሮን ወይም two electron contributed by one atom በአንድ አተም ብቻ ኮንትሪቢዩትድ የተደረገ ቦንድ ነው ማለት ነው። ኤግዛምፕል አሞኒያን ብትወስዱ አሞኒያ ሴንተር ላይ አንድ ሎን ፔር ኤሌክትሮን አለችው። ሃይድሮጂን አፍተር ሉዚንግ ዋን ኤሌክትሮን ምንም አይነት ኤሌክትሮን አይኖረውም። ስለዚህ እቺም ሁለቱም ኤሌክትሮን ለሱ ዶኔት ያደርገውና ምን ፎርም ያደርጋል ማለት ነው? አሞኒየም አዮንን ፎርም ያደርጋል ማለት ነው። ሶ አሞኒየም አዮን ኮንቴን ዴቲክ ቦንድ ኦር ኮኦርዲኔት ኮቫለንት ቦንድ። Okay, question number 11. Classify the bond that can be formed between the following pair of atom as principally ionic or covalent. እንግዲህ ionic ኮምፓውንድ ለመባል ሜታል ኤነን ሜታል መያዝ አለበት። ኮቫለንት ለመባል ደግሞ ሁለቱም ወይም ከዛ በላይ ያሉት ነን ሜታል መሆን አለባቸው ማለት ነው። ኤ ላይ ካልሽየም ኤንድ ክሎሪን ቢጣመሩ ካልሽየም ኢዝ ሜታል ኤንድ ክሎሪን ኢዝ ነን ሜታል ሶ አዮኒክ ቦንድ። ቢ sodium and hydrogen, sodium it is active metal and hydrogen act as non-metal, form sodium hydride. Sodium hydride is a types of ionic compound. Boron and carbon, boron it is act as non-metal or metalloid and carbon non-metal አለ። ስለዚህ በመካከላቸው sharing of electron ነው የሚኖረው። በዚህ ምክንያት it is covalent. Aluminum and oxygen, aluminum it is a metal and oxygen is a metal. It is form ionic compound. Okay. Sodium and bromine, sodium is metal, bromine is non-metal. So metal and non-metal form ionic compound. Chlorine and oxygen, chlorine is non-metal and also oxygen is non-metal. It is pure non-metal ብቻ ከሆኑ ኮቫለንት ቦንድ ተብሎ ይጠራል ማለት ነው። ማግኒዥየም ኢዝ ሜታል ኤንድ ናይትሮጅን ሜታል፣ ማግኒዥየም ናይትራይድ አይነት ኮምፓውንድ ይፈጠራል። ሜታል ነን ሜታል ኢት ኢዝ አዮኒክ ኮምፓውንድ። አዮዲን ነን ሜታል ኤንድ ክሎሪን ኦልሶ ነን ሜታል ኢት ኢዝ ኮቫለንት ኮምፓውንድ ነው ፎርም የሚያደርጉት። በዚህ አይነት መልክ መስራት ይቻላል። ኩዌስችን ነምበር 12 ጊቭ ዘ ሊቭ ስትራክቸር ፎር ዘ ፎሎዊንግ ኮምፓውንድ ነው የሚለን። ለእያንዳንዳቸው ልዩ ስትራክቸራቸው መስራት ይቻላል። ለምሳሌ የመጀመሪያው ሃይድሮሰልፈሪክ አሲድ ነው። የራሱ ስቴፕ አለው ግን ብዙም አስፈላጊ ስላልሆነ ስትራክቸሩን ሲሰሩት የሚመጣልን ምንድነው? ሰልፈር ሃይድሮጂን ሁለት ሎን ፔር ይኖረዋል ማለት ነው። ይሄ ልዩ ስትራክቸር ኦፍ ሃይድሮሰልፈሪክ አሲድ ነው ማለት ነው። የካልሽየም ሰልፋይድን ሲሰሩ ደግሞ ካልሽየም ሴንተር ላይ ይቀመጣል። ስለዚህ ካልሽየም ፕላስ 2 ሰልፈር 4 ሎን ፔር ይኖራታል። ፋይናሊ -2 መጨረሻ ይኖራል ማለት ነው። ስለዚህ በዚህ መልክ መጠቀም ይችላልላችሁ። ሌላኛው አልሙኒየም ኦክሳይድ ነው። አልሙኒየም ኦክሳይድ እስቲ እያንዳንዳቸውን እየነጠልን እናያቸው። አልሙኒየም ኦክሳይድን ለመስራት ብፈልጉ አልሙኒየም ኦክሳይድ እንግዲህ አልሙኒየም ግሩፕ 3 ኤሌመንት ነው ወይም 1 3 አቶሚክ ነምበሩ 2 8
ስሪ ይኖራቸዋል። ሶ አልሙኒየምስ ሃቭ ስሪ ሎን ፔር ኤሌክትሮን ኤንድ ኦክሲጅን ግሩፕ 6 ነው። ኦክሲጅን ማለት አቶሚክ ነምበር 8 ነው። ግሩፕ 6 ነው። 2 6 6 ይኖረዋል። እዚያ እንደምትረዱት ሁለት አልሙኒየም ከምን ጋር ነው የተጣመረው? ከሶስት ኦክሲጅኖች ጋር ነው ማለት ነው። ስለዚህ ዩ ሃቭ ዋን ኦክሲጅን ኤንድ ኦልሶ ኦክሲጅን ኤንድ ኦክሲጅን። ያንዳንዳቸው ኦክሲጅን ያላቸው የኤሌክትሮን መጠን 6 ነው። ኦክቴትን ፉልፊል ለማድረግ ምን ያደርጋሉ ማለት ነው? ኤሌክትሮን ከሌላ ቦታ ጌን ያደርጋሉ ማለት ነው። ስለዚህ አንድ አልሙኒየም ሁለት ኤሌክትሮኖች አሉት። ግን ሁለት አልሙኒየም ስላለን እያንዳንዳቸውን ኦክሲጅን እንዴት ያደርጋማ? 6 ኤሌክትሮን ይኖራል። 2 ታይምስ ኦፍ 3 ኤሌክትሮን 6 ኤሌክትሮን። ሶ ይችኛይቱ 2 ኤሌክትሮን ትወስዳለች። ይሄኛው ሌላ 2 ኤሌክትሮን፣ ይሄ ሌላ 2 ኤሌክትሮን፣ ይሄ ሌላ 2 ኤሌክትሮን ይወስዳል ማለት ነው። ፋይናሊ ስንት ይሆናል ማለት ነው? 8 ይሆናል ማለት ነው። ስለዚህ ስታስቀምጡት አልሙኒየም ፕላስ 3 ለምንድነው ፕላስ 3 ያልኩት? ሶስቱም ኤሌክትሮን ሉዝ ያደርጋል ማለት ነው። ቲስ 2 ታይምስ ነው ብራኬት እንድትከፍቱና ኦክሲጅን አንድ ኦክሲጅን 2 ኤሌክትሮን ጌን ስለሚያደርግ ፍሮም አልሙኒየም 2 አልሙኒየም 6 ኤሌክትሮን ይለግሳል። ለሶስቱ ኦክሲጅን 2 ይደርሳቸዋል። ስለዚህ ኦክሲጅን 8 ኤሌክትሮን ይኖረዋል ማለት ነው። ከዛ -2 አድርጋችሁ ፋይናሊ ኮፊሽንት 3 ታደርጋላችሁ ማለት ነው። ስለዚህ ይሄ 2 አልሙኒየም ፕላስ 3 ኦክሲጅን ዘሆል -2 8 ኤሌክትሮን እንደዛ አሬንጅ አድርጋችሁበት ታይምስ 2 በዚህ አይነት መልክ ማስቀመጥ ትችላላችሁ ማለት ነው። ኦኬ ሌላኛው ሃይድሮፍሎሪክ አሲድ ነው። ከዛ ናይትሮጅን ያላችሁ ትሰራላችሁ ማለት ነው። ሃይድሮፍሎሪክ አሲድ እንስራ ብትሉ ሃይድሮፍሎሪክ አሲድ ኤችኤፍን ስትሰሩ ሃይድሮጅን ቫለንስ ኤሌክትሮኑ 1 ነው። ሶ አንድ ኤሌክትሮን ይኖረዋል። ፍሎሪን ደግሞ ቫለንስ ኤሌክትሮኑ 7 ነው ማለት ነው። 7 ስለሚኖረው እዚች ላይ አንድ ኤሌክትሮን ነጥራ ትኖራለች። ሶ ይችን ኤሌክትሮን ሼር ያደርጋል። ሶ ሃይድሮጅን ዊዝ ፍሎሪን ሎምፔር ይኖራል ማለት ነው። በዚህ አይነት መልክ ልዩ ስትራክቸራቸው መስራት ትችላላችሁ ማለት ነው። ሌላው ናይትሮጅን ነው። ናይትሮጅን መጽሐፋችሁ ላይ አለላችሁ፣ ቼክ አድርጉት። ሚቴንም አለላችሁ። በዚህ መሰረት እነዚህ ጥያቄ ይሰራላችሁ። which of the following molecule can form ሃይድሮጅን ቦንድ ነው። ሃይድሮጅን ቦንድ ሃይ ኤሌክትሮ ኔጋቲቭ ኤሌመንት ከሆኑ ጋር የሚፈጠረው። ስለዚህ ሃይድሮሰልፈሪክ አሲድ ሃይድሮጅን ቦንድ አይፈጥርም ማለት ነው። ካርቦን ዳይኦክሳይድ ሃይድሮጅን ቦንድ መፍጠር አይችልም። ሃይድሮፍሎሪክ አሲድ ካን ፎርም ሃይድሮጅን ቦንድ ቢኮዝ ፍሎሪን ሃይ ኤሌክትሮ ኔጋቲቭ። ሁልጊዜም ሃይድሮጅን ቦንድ ለመባል ሞሌኪል ፎርምድ ፍሮም ሃይድሮጅን ኤንድ ፍሎሪን ኦክሲጅን ኤንድ ናይትሮጅን ነው ማለት ነው። ሌላኛው ሰልፈር ዳይኦክሳይድ ኢዝ ፖላር ሰብስታንስ። ሚቴን ይሄኛው ሃይድሮጅን ቦንድ ይሰራ ቢኮዝ ሃይድሮጅን ዊዝ ኦክሲጅን ስላለ ማለት ነው። ሌላኛው ሚቴን አይሰራም። አሞኒያ ይሰራል ቢኮዝ ሃይድሮጅን ኤንድ ናይትሮጅን ስላለው አሞኒያ እጅ ላይ ያለው ማለት ነው። ኦኬ ኩዌስችን ነምበር 14 which of the following substance contains hydrogen bonding ነው የሚለን ሃይድሮክሎሪክ አሲድ ወይም ሃይድሮጅን ክሎራይድ ማለት ነው። ሃይድሮጅን ቦንድ አይሰራም። አሞኒያ ግን ይሰራል። ሲ ላይ ያለው ወተር ይሰራል። ሚቴን ግን አይሰራም። ስለዚህ ማን ቢና ሲ ይሰራሉ ማለት ነው። አሞኒያ ኤንድ ወተር ማለት ነው። 15 classify the following molecule as polar or non-polar ነው የሚለን ሚቴን it is polar non-polar substance because it has equal distribution of electron. it is ምንድነው ማለት ነው? non-polar ነው ማለት ሚቴን። ሃይድሮጅን ፐሮክሳይድ it is polar substance because any hydrogen bonded compounds are ሃይድሮጅን ቦንድ ስንል ሃይድሮጅን፣ ፍሎሪን፣ ኦክሲጅን and nitrogen የተጣመረ ከሆነ ሃይድሮጅን with oxygen it is hydrogen bond so it is polar substance unequal distribution of electron። ይሄኛውም ፖላር ሰብስታንስ ነው because around the central atom carbon ሃይድሮጂን and ሃይድሮጂን ክሎሪን ስታደርጉ unequal distribution of electron አለ። so unequal distribution of electron indicate polar substance። ሌላኛው ባሪየም ክሎራይድ ለማለት ነው። ነን ፖላር ሰብስታንስ ነው። ኢኳል ዲስትሪቢዩሽን ኦፍ ኤሌክትሮን ነው የሚኖረው። በተጨማሪ C2H2 ኤኒ አሊፋቲክ ሃይድሮካርበን ኦር አልኪንስ ኤንድ አልኪን are non-polar. Hydrosulfuric acid it is polar substance because from the structure
sulfur have a lone pair. Due to the presence of lone pair, there is unequal distribution of electron. በዚህ መሰረት ፖላር ነው ማለት ነው። ሰብስታንሱ unequal distribution of electron ይኖረዋል። ኦኬ ሌላኛው ካርቦን ዳይኦክሳይድ ምንድነው ማለት ነው? ኢዝ ነን ፖላር ነው። ኢኳል ዲስትሪቢዩሽን ኦፍ ኤሌክትሮን ይኖረዋል። ሃይድሮብሮሚክ አሲድ ፖላር ይባላል ማለት ነው። እንደዚህ ያደርጋችሁ ጥያቄውን ይሰራላችሁ ማለት ነው። ኩዌስችን ነምበር 16 what is means by polar molecule? Polar molecules are a molecule have an equal distribution of electron around the central atom ነው። ስለዚህ እነሱ ፖላር ሰብስታንስ ተብለው ይጠራሉ ማለት ነው። ኩዌስችን ነምበር 17 explain the fact that hydrochloric acid is polar whereas chlorine is a non-polar molecule። እንግዲህ ሃይድሮክሎሪክ አሲድን ስትወስዱ ያለው ሉዊስ ስትራክቸር ይሄን ይመስላል። በት ክሎሪን ስትወስዱ ደግሞ ይሄን አይነት ስትራክቸር ይኖረዋል ማለት ነው። ስለዚህ ሁለቱን ስታወዳድሩ ይሄኛው ኢኳል ዲስትሪቢዩሽን ኦፍ ኤሌክትሮን አለው። ሁለቱም ክሎሪኖች አንድ አይነት ኤሌክትሮን ክፍፍል አላቸው። ሶ ነን ፖላር ነው ማለት ነው። ይሄኛው ደግሞ ሃይድሮጅን እና ክሎሪን ስናወዳደር አንኢኳል ኤሌክትሮን ኔጋቲቪቲ ይኖራቸዋል። ፕላስ ዲስትሪቢዩሽኑም ይለያያል ማለት ነው። ስለዚህ በዚህ መሰረት ፖላር ነው ማለት ነው ሃይድሮክሎሪክ አሲድ። ዌል question number 18 what is the difference between intermolecular and intramolecular force? Intermolecular force ብለን የምንጠራው it is a force between intermolecular ከተባለ inter means between ነው። ስለዚህ በሞለኪውሎች መካከል ሞለኪውላር ከተባለ በሞለኪውሎች መካከል ያለ ፎርስ ኢንተር ዊከስት ፎርስ ነው። ግን ኢንትራ ብለን የምንጠራው ብለን የምንጠራው ደግሞ a force between atom with in molecule ነው። with in a molecule ነው። በሞለኪውሉ ውስጥ የሚገኝ ነው ማለት ነው። ይሄ ብቻም ሳይሆን እስቲ በምልክት እንይ። ይሄ ዋን ወተር ሞለኪል ቢሆን you have other water molecule። ስለዚህ ይሄ ወተር ሞለኪል ከዚህኛው ወተር ሞለኪል ጋር ኢንተራክት የሚያደርገው ከሆነ ቢቱ ሞለኪል ከሆነ ኢንተር ይባላል። ግን ኢንትራ የሚባለው ለምሳሌ ሃይድሮጅን ዊዝ ኦክሲጅን አንዱ ሃይድሮጅን ከኦክሲጅን ጋር እዚሁ አንዱ ሞለኪል ላይ ብቻ ከሆነ ኢንትራ ይባላል ማለት ነው። ስለዚህ ልዩነታቸው ይሄን ይመስላል ማለት ነው። ሌላው እዚህ ላይ ይበቃናል ማለት ነው።